وده زور قدوش نو ملفو مانشستر سيتي لوكاس باكيتا لنكا ويستام لماسفرم 7 ميليون پوند اكبابي ماكروني تسمو باكيتا كأن دامس وفيتنا برنگرين دمنا ساوسو 53 ميليون پوند اكبابي وطوبت كليون ويستام نيتك الاقلو بويستام قويتو يه በሊዮን መናቆን አይነት ፓኬታን አልነበረም እነት ለመናገር የተመለከተው በርግጥ ከዌስትሃም ጋር የዩሮፓ ኮንፈረንስ ሊግ ዋንጫን አሸንፏል እና በግሉም ጥሩ የሚባል እንቅስቃሴን አድርጓል ግን ያንን በ ሊዮን መናቆን ፓኬታን አልነበረም سنመለከት የነበረው በጎል ማስቆጠር ሂደቶች ውስጥ የነቃት ሳትፎን ሲያደርጋል ተመለከተው በሊዮን የነበረውን ያ አይነት ተሳትፎ አልነበረም በዌስትሃም በርግጥ የፈረንሳይ ሊግ አንድና የእንግሊዝ ፕሪሚየር ሊግ ጫናቸው የተለያየ እንደሆነ ይታወቃል እንደዛም ሆኖ ግን ፓኬታ የራሱ የሆነ ልዩ ችሎታና ብቃት እንዳለው ይታወቃል እና ያንን አልነበረም በዌስትሃም سنመለከት የነበረው ግን ደግሞ በተጠናቀቀው አመት ምናልባትም እንግዲህ በ ከዌስትሃም ተጫዋቾች መካከል ወይ ደግሞ ለዌስትሃም ውጤታማነት ቁልፍ ሚና ካበረከቱ ተጫዋቾች መካከል ጥቀስ ቢባል የፓኬታን ሚና መጥቀስ ይቻላል ወይ ደግሞ ፓኬታን መጥቀስ የግድ ይሆናል በእንግዲህ በአንድ አመት የዌስትሃም ቆይታው 39 ጨዋታዎች ተሰልፎ ተጫውቷልና በሰባት ግቦች ላይ በቀጥታ መሳተፍ ይችላል አራት ግብ አስቆጥሮ እንደዚሁ ሶስት ግብ የሆኑ ኳሶችን አመቻችቶ አቀብሏል ኳስ ፓኬታ እንግዲህ በአማካይ ስፍራ ላይ የሚጫወት ተጫዋች እንደሆነ ይታወቃል እና ይሄንን አማካይ ለማስፈረም ማንችስተር ሲቲ እስከ 70 ሚሊዮን ፓውንድ ድረስ ቀረቡን የተነገረው ቀድም እንዳነሳሁት እንግዲህ የበርናንዶ ሲልቫም በማይሰር ሲቲ መቆየት እርግጥ አልሆነም እንደ ሞ አልተረጋገጠም እና ኤልካይ ጉንዳ ለቀዋል እንደዚሁ ሪያድ ማሃሪዝም ከክለቡ ለቀቀ ተጫዋች ነው እና በእነዚህ ተጫዋቾች ምትክ ተጫዋቾች ማስፈረም ይጠበቅበታል ማይሰር ሲቲ በተለይ በአማካይ ስፍራ ተጫዋች ላይ ልምድ ያለውና እንደዚሁ ጠንካራ ያለ ተጫዋች ማስፈረም ይጠበቅበታል ይሄንን ተከትሎ እንግዲህ ፓኬታ ለማስፈረም ማይሰር ሲቲ እንቅስቃሴ መጀመሩና 70 ሚሊዮን ፓውንድ አካባቢ ለዝውውሩ ማቅረቡ ነው የተሰማው በርግጥ ሉካስ ፓኬታ እንግዲህ ከሊዮን ዌስትሃም ከተቀላቀለ በኋላ ያን ያክል ነጥሮ በመውጣት ባይችልም ደግሞ የተጠበቀውን ያክል መሆን ባይችልም በዌስትሃም ቀደም እንዳነሳሁት የነበረው እንቅስቃሴ ግን መጥፎ የሚባል አይደለም ማይሰር ሲቲ ይሄን ተጫዋች ለማግኘት እንግዲህ እስከ 70 ሚሊዮን ፓውንድ ድረስ ማቅረቡ ነው የተነገረው ዌስትሃም ዩናይትድ የ ማይሰሮችን ሁለት ተጫዋቾች ማስፈረም እንደሚፈልግ ማስተዋወቁ ይታወቃል በርግጥ በማይሰር ዩናይትድ ተቀባይነት ባያገኝም ማጓየርና እንደዚሁም ደግሞ ማክቶሚናይን ከማይሰር ዩናይትድ ማስፈረም እንደሚፈልግ ከትላንት በስቲያ ጀምሮ ሲነገር የነበረ ጉዳይ እንደነበር ይታወቃል ለሁለቱ ተጫዋቾች ዝውውር እንግዲህ 60 ሚሊዮን ፓውንድ አካባቢ አቅርቦ በማይሰር ዩናይትድ ውድቅ እንደተደረገበት ይታወቃል አሁን ደግሞ እንግዲህ ምናልባት ይሄን ተጫዋች የሚሸጥ ከሆነ የዝውውር ዋጋውን ሻል አድርጎ ለሁለቱም ተጫዋቾች ያቀረበውን የዝውውር ዋጋ ማለት ነው ሁለቱም ተጫዋቾች ማስፈረም ላይ በትኩረት ይሰራል ተብሎ ነው የሚጠበቀው እንደውም ትላንትና ይወጡ በነበሩ መረጃዎች ማይሰር ዩናይትድ የማይሰር ዩናይትድን ማጓየርን የሚያገኙ ከሆነ ዴቪድ ሙይስ ለዚህ ተጫዋች በግል አነጋግሮታል ቃለም ገብቶለታል ነው የተባለው የቡድኑ አንበል ስለሚያደርግ እንደሚያደርጉት እና ይሄንን እንግዲህ ምናልባት የሚያገኙ ከሆነ ወይ ደግሞ ይሄን ተጫዋች ፓኬታን የሚሸጡ ከሆነ የሁለቱን ተጫዋች ዝውውር ይመለከታሉ ተብሎ ነው የሚጠበቀው ሰሞነኛ ከነበሩ ጉዳዮች መካከል ወይ ደግሞ ከሳምንት በፊት ጀምሮ ከበዝውውር ጉዳይ ከመነጋገሪያ ከነበሩ ጉዳዮች መካከል አንደኛው የዴቪድ ራያ ዝውውር እንደነበር ይታወቃል ይሄ ግብ ጠባቂ እንግዲህ ወደ አርሰናል ለማቅናት በግሉ ከክለቡ ጋር መስማማቱ ይታወቃል ከቀናት በፊትና ብሬንትፎርድ ግን ከዚህ ተጫዋች ዝውውር እስከ 40 ሚሊዮን ፓውንድ ማግኘት ፈልጋለሁ በሚል ምክንያት የተጫዋቹን ዝውውር ወይ ደግሞ እንዳልተቀበለ ሲገለጽ እንደነበር ይታወቃል እና ንግግሮች ተደርገዋል እና ሰፋ ያሉ ንግግሮች ከተደረጉ በኋላ ብሬንትፎርድና አርሰናል በትላንትናው ዕለት መስማማታቸው ነው የተገለጸው በግብ ጠባቂው ዝውውር ዙሪያ እና ለግብ ጠባቂው አርሰናል 30 ሚሊዮን ፓውንድ ለመክፈል እንደዚሁ ፈቃደኛ ሆኗል ነው የተባለው እና ብሬንትፎርድም ይሄንን የዝውውር ዋጋ ለመቀበል ፈቃደኛ መሆኑ ተሰምቷል ከግብ ጠባቂው ጋርም እንግዲህ ቀደም ብሎ ነበር አርሰናል አልግ የተስማማውና ዝውውሩ የሁለቱ ቡድኖች መስማማትን ተከትሎ በቀጣዮቹ ሁለት ቀናት ውስጥ ይጠናቀቃል ተብሎ ነው የሚጠበቀው ዴቪድ ሊያ በአርሰናል እንግዲህ እስከ 2028 የሚያቆየውን ውል እንደሚፈርም ነው የሚጠበቀው ወደ አርሰናል መምጣቱ ምናልባትም የዴቪድ ሊያ አርሰናል መቀላቀል በብዙ መልኩ አርሰናልን ሊያገዝ እንደሚችል ኮዲው የተነገረ ነው የሚገኘው የ አሮን ራምስዲል ምትክ በመሆን ወይ ደግሞ እሱን በመተካት የሚገባው እና ጉዳቶች ካጋጠሙትም ሆኖ በተለያዩ ጨዋታዎች ላይ ራምስዲልን ተክቶ የሚገባው ማርተርነር እንደነበር ይታወቃል አሜሪካዊ ግብ ጠባቂ ያን ያክል ልምድ የሌለው ግብ ጠባቂ እንደሆነ ይታወቃል እና
በሚሰለፍ ባቸው ጨዋታዎች ላይ ብዛም ውጤታማ የሆኑ ስራዎችን ሲሰራል ተመለከት ነው በርግጥ ብዙ ጨዋታዎችን ተሰልፏል ማለት ይከብዳል በተጠናቀቀው አመት እንደዛም ሆኖ ግን በሚሰለፍ ባቸው አንዳንድ ጨዋታዎች ላይ ምናልባት አርሰናልን የሚመጥንና ፕሪሚየር ሊጉን የሚመጥን ግብ ጠባቂ እንዳልነበር ሲነገር እንደነበር ይታወቃል ዴቪድ ሪያን የሚያገኙ ከሆነ አርሰናሎች በብዙ መልኩ የተሻለ ጥቅም ሊያገኙ እንደሚችሉም እየተነገረ ነው የሚገኘው ዴቪድ ሪያን እንግዲህ ወደ አርሰናል የሚመጣ ከሆነ በአርሰናል ቁጥር 1 ግብ ጠባቂ የነበረው ራምስዴል ይበልጠው በተጠናቀቀው አመት እንኳን سنመለከት ቁጥራይ መረጃዎችን ስናይ በ በአጠቃላይ 12 ጨዋታዎች ላይ ግብ አልተቆጠረበትን ዴቪድ ሪያ እና በብሬንትፎርድ ያለ ይሄን ያክል የግብ መጠን ወይንም ግብ ሳይቆጠረበት ከወጣ እና መረቡ ሳይስደፍር ከወጣ በአርሰናል የተሻለ ንጻሪ ሊኖረው እንደሚችልም እንደዚሁ ከቁጥራይ መረጃዎች ጋር ያያዙ አንዳንድ መረጃዎች እየወጡ ይገኛሉ ዴቪድ ሪያ እንግዲህ በ ብሬንትፎርድን 2019 ላይ ነበር የተቀላቀለው ከብላክበርን ማለት ነው በክለቡ እንግዲህ የአራት አመታት ቆይታ ነበርውት በርግጥ በሻምፒዮንሺፕ ጭምር ማለት ነው እና በአራት አመታት ቆይታው በተለይም ደግሞ ወደ ፕሪሚየር ሊጉ ካደገ በኋላ ብሬንትፎርድ በአጠቃላይ 62 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ ተጫውቷል እና በ20 ጨዋታዎች ላይ ግብ ሳይቆጠርበት ወጥቷል በጣም ጥሩ ግብ ጠባቂ እንደሆነ ማሳያ ይመስለኛል 27ኛ አመቱ ላይ ነው የሚገኘው እና ለግብ ጠባቂ በጣም ጥሩ እድሜ የሚባለው እድሜ ላይ ነው የሚገኘው ይሄን ተከትሎ እንግዲህ በርካታ ክለቦች ሲፈልጉት እንደነበረ ይታወቃል ስፔናዊን ግብ ጠባቂ በተለይም ደግሞ አርሰናልና አሁን ለማስፈረም የተስማማው አርሰናልን ጨምሮ የተለያዩ ክለቦች እንደነ ቼልሲ አይነት ክለቦችም ጭምር ሲፈልጉት እንደነበር ይታወቃል ባሳለፍነው ክረምት የዝውውር መስኮት እንደውም ከማይሰር ዩናይትድ ጋር በጣም ስሙ ተያይዞ ሲነሳ እንደነበር ይታወቃል ይሄ ግብ ጠባቂ እና ቀጣይ መዳረሻው የሰሜን ለንደኑ ክለብ አርሰናል ሊሆን እንደሚችልም እየተገለጸ ነው የሚገኘው በተለይም ደግሞ የብሬንትፎርድና አርሰናል መስማማት ተከትሎ ቀጣይ መዳረሻው አርሰናል ሊሆን እንደሚችል እንደዚሁ መረጃዎች እየወጡ ነው የሚገኙት እና የዝውውር ሂደቱ በቀጣይ ሁለት ቀናት ውስጥ ይጠናቀቃል ተብሎ ነው የሚጠበቀው ክርስቶፈር ንኩንኩ ደግሞ በጉልበት ጉዳት ምክንያት በትንሹ እስከ 6 ወር ድረስ ወደ ሜዳ እንደማይመለስ እንደዚሁ ተረጋግጧል ንኩንኩ እንግዲህ በዚህ ክረምት ነበር በ52 ሚሊዮን ፓውንድ ከአርቢ ላይፕዚግ ቼልሲን የተቀላቀለው እና ጉዳቱ ያጋጠመው በዝግጅት ጨዋታ ላይ ከዶርትሙንድ ጋር በነበረው ግጥሚያ ላይ እንደሆነ ነው የተገለጸው ጉልበቱ ላይ የገጠመውን ጉዳት ለመዳን እንደዚሁ ከጉልበት ጉዳቱ ለማገገም የቀዶ ህክምና አድርጓል እና ይሄን ተከትሎ እንግዲህ ጉልበት አካባቢ የሚያጋጥሙ ጉዳቶች በርግጥ ለተጫዋቹ በጣም ከባድ የሚባሉ ጉዳቶች መካከለ አንደኛው እንደሆነ ይታወቃል ቶሎ ለመዳን አይቻልምና ከበድ ያለ ጉዳት ከመሆኑ ጋር ተይዞ በተለየ ንኩንኩ ረዘም ያለ ጊዜን እንደሚወስድበት ነው እየተነገረ የሚገኘው በትንሹ እንግዲህ እስከ 6 ወርና ከዛም በላይ የሆነ ጊዜ ሊወስድበት እንደሚችል ተገልጿል በርግጥ ተጫዋቹ አንዳንዴ የጉዳት መጠናቸው ሲገለጽ እና የሚወስድባቸው ጊዜ ሲገለጽ ረጅም ይመስላል ከዛ ቀደም ብሎ የሚያገግሙ ተጫዋቾችም አሉ በርግጥ የንኩንኩ ተደጋጋሚ አይነት ጉዳቶች ናቸው እንደዚህ አይነት ጉዳት ባሳለፍነው ድራማትም እንደዚሁ በክለቡ አጋጥሞት እንደነበር ይታወቃል በጀርመን እና አሁን ደግሞ በቼልሲ ቅድመ ውድድር ዘመን ዝግጅት ጨዋታ ላይ አጋጥሞታል ይሄ ጉዳት እና ከዚህ ጉዳት ሙሉ ለሙሉ ለመዳን የቀዶ ህክምና አድርጓል እና ይሄን ተከትሎ እንግዲህ ለቀጣይ 6 ወራት እና ከዛ በላይ ለሆነ ጊዜ ክርስቶፈር ንኩንኩን በቼልሲ መለያ ማንመለከተው ነው የሚሆነው በተለይ በቅድመ ውድድር ዘመን ዝግጅት ጨዋታ ላይ ንኩንኩ ጥሩ የሚባል እንቅስቃሴ ሲያደርግ ተመልክተ ነው ነበር እና ለማርሲዮ ፖቼቲኖ እና ለቼልሲ በማጥቃት እንቅስቃሴው ላይ በጣም ጥሩ አስዋጾ ሊያበረክት እንደሚችል ሲተነበይለት ነበር ግን ጉዳት የሚባል መጥፎ ሳንካ ገጥሞታል እና ይሄን ተከትሎ እንግዲህ ከቀጣይ እስከ 6 ወራት ድረስ ከሜዳ የሚርቀበት እድል ተፈጥሯል ማለት ነው ኒውካስል ዩናይትድ ደግሞ ቲኖ ሊቭራሜንቶን አስፈርሟል ለዝውውሩ 32 ሚሊዮን ፓውንድ ለሳውዝሃምፕተን መክፈሉ ነው የተሰማ እንግሊዛዊ ተከላካይ እንግዲህ እስከ 2028 በሴንት ጄምስ ፓርክ የሚያቆየውን የአምስት አመታት ውል መፈረሙ እንደዚሁ ተገልጿል የ20 አመት ተከላካይ ነው ገና እንግዲህ ወጣት የሚባል ተከላካይ ነው በተጠናቀቀው አመት በጉዳት በርከት ያሉ ጨዋታዎች አመልጠውታል እና ኒውካስል ዩናይትድ በአመት ውስጥ ሁለት ጨዋታዎችን ብቻ በቋሚነት ተሰልፎ ለተጫወተ ተጫዋች እንዴት 32 ሚሊዮን ፓውንድ ይከፍላል የሚሉ ጥያቄዎችም እየተነሱበት ነው የሚገኙ በዝውውር ሂደት ውስጥ ግን እድሜው ገና ነው እና በተሰለፈባቸውና በተለይ ደግሞ ጉዳት ከመስተናገዱ አስቀድሞ በነበሩ ጨዋታዎች ላይ ጥሩ የሚባል እንቅስቃሴ ማድረጉን ተከትሎ እንግዲህ ኒውካስል ዩናይትድ ይሄንን ተስፈኛ ተከላካይ ቢያስፈርምም በቀጣይ ሊጠቀምበት የሚችል እንዳለ እድሉ እንዳለው እየተነገረ ነው የሚገኘው ግን ደግሞ በዘንድሮ የዝውውር ሂደት ውስጥ የሚታዩ የዝውውር ሂደቶች አንዳንዴ ለእብደት የተቃረቡ እንደሆኑ እየተመለከተ ነው የምንገኘው በተለይም ደግሞ ወደ ሳውዲ የሚያቀኑ ተጫዋቾች በዝውውር ሂደቱ የዝውውር ዋጋቸው አነስተኛ ቢሆንም እንደዚሁ በዝውውር ሂደት ውስጥ ትንሽ ገንዘብም ቢሆን የሚከፈላቸው ግን ክለቡ ከተቀላቀሉ በኋላ የሚያገኙት የዝውውር ዋጋ ወይንም አመታዊ ክፍያና እንደዚሁ ሳምንታዊ ክፍያቸው በጣም የተጋነነ እንደሆነ እየተመለከተ ነው የምንገኘውና
يوروبا كلبوشم كلال كفايوشن دال هونو يتاوك ألنا نيوكاسل نتنجدي لازي تجوعي زوور 32 مليون پوند موت أطني تنقرو بزوور مسكوتو بزينيو كرمت ينك أتصادفون يادرقان ميقينيو نيوكاسل نتد اسكاو ننجدي ساندرو تونالين اندازيو حاربي وارنس ناس فرموال تلانتنا داقمو ليفرامينتون كساوزان بتن ماسفرمون يفادرقوال انجريس كاون بزوور كيداتوست سوست جواشوشن ماسفرم چلوال يهن تكتلو انجري نيوكاسل نايتد بكتاي باوروبا شامشليك تساطا في مهونون تكتلو يبزوور كيداتوست يادرقال لون كسك عسي لي دقفنا لي دنك إقبالي ميلو مرجوش ميوت قالو برغت ياو بندزيانت يكبد بالو فوق روشلاي ويندو مود دروشلاي مساطف كونا بودنا ماتنا خريد تبك بحال ناهين تكتلو انجري نيوكاسلم يانن يادرقنا ميكينيو يوليان لبت كازانيو راتكو يتابو هلا ولبسن ملكة كاشو ترقاق دول يمسا سدسامو تواصل تنجري بس من منت كل فسكر من اللي يتاشو نيتنجر وبعد هلا فنوامت بتكم تورا كابابين برنجري كا سيفيا إن بدني تكلاكلوت هو ولفس نيتكلاكلوت ناب ولفس كويت هاتشو ما تفوجزين على نبر ميا سالفوت كن النظام هون قريب بولفس ما بس من نت كولفس كارم اللي هاتشون ويتنجروا يا مانشستر سيتي قدين إن الملكة عند قدين برناردو سيلفا قريت هذا قدين هي نيون قدي لبرناردو سيلفا ديسول ما قربون يتسمو كتلانت النجمرو بتلم دعمو برناردو سيلفا يا بكرمتو كلابو اللي لقوا كميشلو تجواش بكاكل عندني عندنا برا قيم دمو عندني عندهون سجلس عندنا بريتاوك على قدم بلو انا قطع مدارشو يتيهون على الميلو جنال تاوك ام نبر بس هلين دمو كبارسيلونا غار اندزيو كبيسي غار سمو تايزو سينسان دا نبر يتاوك ال انا هين تكتلو انجديه يا مانشستر سيتي تجواشون بكلابو ماكو يتيفل لغال ينانم تكتلو انجدي عديس يا ولمار رازميات اياك اقربو لطال نيتبالو با عديسو يا ولمار رازميات داقو سيالك في جامل ياغنين دا ميشل اندزيهو ايا تغلس انا ميقنيو يا كليان با بيمنا يا بيسي جيو زقب عوزا قابينتو قاتلو اللهونم تلانتنا انجدي مقبيل اندانسو تنكساك اشمسلوش جيج امري تاقزة يا كليان مبابين يا باريس سان جيرمان ستاديوم لا ودمو يا بارك دو برينس ويتش اي غز راي نبرون ملياون ودمو فوتوچن سياناسو اندنبر تملكتنال انا هين تكتلو انغدي يا كليان مبابي قطاي وساني يتطبقال نو يتبالو بتليف دغمو كساودي كلوبوچ يقربلت داغوس يال كفيا تچواچون ود ساودي ليغ انديامرا ليغفاو يشلال يتبالو ميگنيال برغت تچواچو بتدغاغامي اسايتون سيسط نبر بزور هيدت قطاي مدارشا ودمو قطاي مهون ميفلغو نا مچوت ميفلغو بريال ماريد عنده هنا بتدقى قامي سيانس عنده نبار يتاوك قال قن عند الزام هنو ريال ماريد دمو اهون بزور هيدا توست يهن انتجواش ماسفرم ميت ابك بتكو هنا وين دمو ماسفرم كو هنا كمتو عمسا ميليون باوند بلا موطات يتبك بطال ريال ماريد يهنن مادرق اي فلقم يهن انتكتلون قدي يكونتراتولو سيت اناقق وين دمو بباريس سان جيرمان ياللوول سيت اناقق نو هين تجواش ماقين فلقو بكت عمت مالتنو برقت كلام بابي بكلابو دستانيا كو هنا اسكا خاها مستلة تجماريان دامتولو نيما رازم انقص قالو ግን ደስተኛ ካልሆነ ደግሞ ይሄንን የውል ማራዘም የመጠቀም ወይ ማራዘም አይተበቀበትም ይሄን ተከትሎ እንግዲህ ፓሪስ ሳን ዠርማን ተጫዋቹን እንዲለቀለትም ይፈልጋል ነው እየተባለ የሚገኘው ግን እንዲለቅ ሲፈልግ ደግሞ ከተጫዋቹ ዝውውር የሚፈልገውን አይነት ገንዘብ ማግኘት ይፈልጋል ግን ያንንም የሚያደርግ ክለብ እስካሁን አልተገኘም ምናልባትም እንግዲህ ትላንትና የተከሰተው ክስተት እና የፒኤስጂ የስታዲየም ላይ ወይ ደግሞ የፓርክ ዴ ፕሪንስ ስታዲየም ላይ ያለውን የ مبابين مثل مانسات مبابين كلابون ديوت عمي غافا مكنيات ليوني چلال يتبالانو يميكينيو نا بكتاي كلام مبابي وديت يهيدال نا يتنيو كلابوست انملكتو عالم بيتنيو سليجيا سالفا لميلو امي تبك نا ويمي هونا موليتو ليفربول غربتي هازن قدي بزور مسكوتو ونات لما ناقر بترو نيتا يتساتفا كميقينيو كلابوش مكاكال عاندنيو ليفربول نوز كاون هولا تجواشوش ناسفر موال بتاليم با عما كاي سفرا لاي ما كاليسر ناندزيو سيفوز لاي ما سفر مو يتاوك قال نا يا هندرسان ملقاك تكتلو يا عما كاي سفراون داي ساسا بافات اينو ملاشي ستاو اندامو يا ننكفتتن داي فتر بطولو نانو ملاشي ستاو انا هونم بزور مسكوتو سمو كتلاجو تجواشو كار يتيازن ميقينيو كامرا باتكار سمو تيازو سينسان دان بري تاوك قال انا كلافيا غارم سمو سكاون رسي يتيازن ميقينيو اندوم ك كساعتات بفيت من دزيو بوت مرجوش تلانت النانج امرو يلا بسوسن يزور عديسي زورت اياك اقربوال نيتبالو ليفربول لافيا زور سوزان بسنجن كافيا لو اندومو كزي تجواش كافيا لي زور واقا يفلقال ليفربول جنس كاون
ሳውዝሃምፕተን ፍላጎት እንዳላሟላ እንደዚሁ የተገለጸ ነው የሚገኘው ግን በዚህኛው ዙር ሂደት ምናልባት ሊስማሙ የሚችሉበት እድል እንዳለ ነው የተነገረ የሚገኘው በዚህ ተጫዋች ዙር ውስጥ አርሰናልም እንደነበረ ይታወቃል እና ምናልባት የአርሰናል ከዚህ ዙር ራሱ ማግለልና መውጣት ለሊቨርፑል በብቸኝነት ይህን ተጫዋች የሚፈልግ እንዲሆን ያደርገዋል በርግጥ ተጫዋቹ ከጣሊያን ክለቦች ምር ፍላጎት አለው ወይ ነው ከጣሊያን ክለቦች ምር በነሱም ጭምር ይፈልጋል ይሄን ተከትሎ እንግዲህ ሊቨርፑል ከጣሊያን ክለቦች ከፍ ያለ ፉክክር ሊጠብቀው ይችላል እንጂ ከእንግሊዝ በብቸኝነት የሚፈልገው ክለብ እንደሆነ እየተነገረ ነው የሚገኘው በርግጥ ከቀናት በፊት ከላቪያ ዝውውር ጋር በተያዘ ቼልሲም ስሙ ሲነሳ እንደነበር ይታወቃል ግን ቼልሲ ሌሎች አማራጮችን እያየ መሆኑን ተከትሎ ላቪያን ሊቨርፑል የማስፈረም እድል እንዳለው እየተነገረ ነው የሚገኘው የማይሰር ዩናይትድ እንግዲህ አሁንም በዝውውር መስኮቱ እየተሳተፈ ነው የሚገኘው ገና የዝውውር ጊዜው ረዘም ያለ ጊዜያቶች አሉት እና በእነዚህ የዝውውር ሂደት ውስጥ ተጫዋቾችን ሊያስፈረም እንደሚችል ይጠበቃል ከሶፊያን አምራባት ጋር ተያይዞ ማይሰር ዩናይትድ በስፋት እየተነሱ የሚገኙት ጉዳዮች ከማይሰር ዩናይትድ ጋር በተያዘ የዚህ ተጫዋች ዝውውር ነው በርግጥ እስካሁን ያን ያክል ይፋዊ የሆነ ጥያቄ ባይቀርብም ለተጫዋቹ ባለቤት ክለብ ፊዮሬንቲና ግን ተጫዋቹ ወደ እንግሊዝ የማምራት ፍላጎት አለው ከሳውዲ ክለቦች እንደዚህ ጥያቄ ቀርቦለት እንዳልተቀበለ ይታወቃል ምናልባትም ወደ እንግሊዝ የሚሄድ ፍላጎት እንዳለው ነው እየተነገረ የሚገኘው ከማይሰር ዩናይትድ ጋር የተያዘው ጉዳይ ይሄ ነው ትላንትና የኤፍኤ ካፕ የመጀመሪያ ዙር ጨዋታዎች ተደርገዋል እንግዲህ ኤፍኤ ካፕ እስከ 6 የሚደርስ ዙር እስከ 5 ዙር የሚደርስ ዙር እንዳለው ይታወቃል እና በመጀመሪያው የኤፍኤ ካፕ የመጀመሪያ ዙር ጨዋታ ዌክሳም ዊጋንን በመለያ ምት 4-2 አሸንፏል እንደዚሁ ሃደርስፊልድ ታውን ከሚድልስብራ ያደረገው ጨዋታ በሃደርስፊልድ በሚድልስብራ 2-3 አሸናፊነት ተጠናቋል ኒውፖርት ቻርልተን አትሌቲክን 3-1 በሆነ ውጤት አሸንፏል እንደዚሁ በ ኖርዝሃምፕተን ደግሞ በስዋንሲ ሲቲ 3-2 በሆነ ውጤት ተሸንፏል ግሊንግሃም ሳውዝሃምፕተንን 3-1 በሆነ ውጤት አሸንፏል እንደሚታወቀው ሳውዝሃምፕተን ባሳለፍነው አመት እንደም በተጠናቀቀው አመት ከፕሪሚየር ሊግ ወደ ሻምፒዮንሺፕ መውረዱ ይታወቃል ሬዲንግን ከሚልዊል ያገናኘው ጨዋታ እንደዚሁ በሬዲንግ 4-2 አሸናፊነት ተጠናቋል ዛሬ በኤፍኤ ካፕ የመጀመሪያ ዙር ጨዋታዎች ይከናወናሉ ብሪስቶል ሲቲ ከኦክስፎርድ የሚያደርጉት ጨዋታ ይጠበቃል ካርዲፍ ሲቲ እንደዚሁ ከኮልቸስተር ዩናይትድ የሚያደርጉት ወይም ደግሞ ኮልቸስተር የሚባለው ቡድን ጋር የሚያደርጉት ጨዋታ በቅ ነው የሚሆነው በኤፍኤ ካፕ የመጀመሪያ ዙር ጨዋታዎች ትላንትና የተከናወኑትና ዛሬ የሚደረጉ ጨዋታዎች እኚህ ናቸው በክለቦች የዝውውር የቅድመ ዝግጅት ጨዋታም ደግሞ በክለቦች የቅድመ ውድድር ዘመን ጨዋታ ትላንትና የተከናወኑ ጨዋታዎች ነበሩ ዛሬ በርከት ያሉ ጨዋታዎች የሚደረጋሉ ከነዚህ ዛሬ ከሚደረጉ ጨዋታዎች መካከል ኤሲ ሚላንን ከ ትራይንቶ የሚያገናኙ ጨዋታ ይጠበቃል ትራይንቶ የሴሪያ ሲ ተሳታፊ ክለብ እንደሆነ ይታወቃል በጣሊያን እና ምሽት 1 ሰዓት የሚደረግ መርሃ ግብር ነው ይሄም የሚጠበቅ ጨዋታ ነው ሬድቡል ሳልስበርግ እንደዚሁ ከኢንተር ሚላን የሚያደርገው ጨዋታ ከኤስ ሚላንና ትራይንቶ ጨዋታ በኋላ ከ1 ሰዓት ቆይታ በኋላ የሚደረግ መርሃ ግብር ነው ምሽት 2 ሰዓት የሚደረግ ጨዋታ ነው እንግዲህ የአውሮፓ ሊግ ሊጀመር የቀናቶች እድሜ ብቻ ነው የቀረው የእንግሊዝ ፕሪሚየር ሊግ የፊታችን አርብ ወይም ደግሞ ከነገ በስቲያ ይጀምራል የተለያዩ አውሮፓ ሊጎችም እንደዚሁ እንግሊዝ ፕሪሚየር ሊግን ተከትለው የሚጀምሩ ነው የሚሆነው የስፔን ላ ሊጋ ከሳምንት በኋላ ይጀምራል እንደዚሁ ጣሊያን ሴሪያም በተመሳሳይ የሚጀምርበት ጊዜ አለና የክለቦች እንግዲህ የመጨረሻ የቅድመ ውድድር ዘመን ዝግጅት ጨዋታቸውን እያደረጉ ነው የሚገኙት ዛሬ እንግዲህ በክለቦች የቅድመ ውድድር ዘመን ጨዋታ ቀደም በያነሳቸው ጨዋታዎች የሚደረጉ ነው የኢትዮጵያ ብሔራዊ ቡድን እንግዲህ በታሪኩ ለመጀመሪያ ጊዜ ወደ አሜሪካ ቀንቶ በአሜሪካ ቆይታ አድርጓል ዋና ወደ አሜሪካ የተጓዘበት ምክንያት ደግሞ እንደሚታወቀው እና እኛም በተደጋጋሚ ስናነሳው እንደነበረው የወዳጅነት ጨዋታ ለማድረግ እንደነበር ይታወቃል እና የታሰበውን ያክል ባይሆንም የወዳጅነት ጨዋታዎቹን አድርጎ ተመልሷል የኢትዮጵያ ብሔራዊ ቡድን በመጀመሪያው ወይም ወደ ስፍራው ከማቅናቱ አስቀድሞ እዚህ ሀገር ውስጥ በነበረው ጋዜጣዊ መግለጫ ላይ ሁለት የወዳጅነት ወይም የአቋም ልኪያ ጨዋታዎችን እንደሚያደርግ ነበር ሲነገር የነበረው ያው ከቁጥር ጋር በተያያዘ ሁለት የወዳጅነት ወይም ደግሞ የአቋም መልኪያ ጨዋታዎችን አድርጓል በአሜሪካ ቆይታው ግን ከአታላንታ ሮቨርስ ጋር ወደ አታላንታ አቀንቶ በርግጥ ብሔራዊ ቡድኑ ከዚህ እንደሄደ ወይም ደግሞ ከኢትዮጵያ እንዳቀና መቀመጫውን ያደረገው ዋሽንግተን እንደነበር ይታወቃል እና ከዛ በኋላ ወደ አታላንታ አቀንቶ እንደዚሁ ከአታላንታ ሮቨርስ ጋር ጨዋታ ያደርጋል ተብሎ መርሃ ግብር ተይዞለት ነበር ግን ያኛው መርሃ ግብር በደጋፊዎች የመግቢያ ትኬት ባለመሸጥ ምክንያት ተሰርዞ እንደነበር ይታወቃልና የኢትዮጵያ ብሔራዊ ቡድን ከዛኛው ጨዋታ በኋላ እንግዲህ ከሎዶን ዩናይትድ ጋር ጨዋታ አድርጎ 4-2 በሆነ ውጤት አሸንፏል የመጀመሪያውን ጨዋታ ከጉያና ብሔራዊ ቡድን ጋር እንዳደረገ ይታወቃል እና ይሄንን የመጀመሪያውን እንደዚሁ 2-2 በሆነ ውጤት አሸንፏል እንግዲህ በጨዋታውና በአሜሪካ ቆይታው አራት በሁለቱ የወዳጅነት ጨዋታዎች ላይ
هرات گبوش ناس کوتول اندزیو فلز گبوش تا کوتول بتمال سوال زاره ی ایتالیا به ریودن آهن گزولاین میگنیم نه کساعت هات بخالام نه البته مورد سو ساعت کبابی ایتالیا در سال تبلون میت بکو رزمیال بر رانده می در رگی تاوکالو دسر راست می در سبر روشن نمیادرگو که آمریکا تن سومالس نه زاره اینگی ود هاجرو میادرگو گزو جمرول نه کساعت هات بخالای ایتالیا قبل تبلون میت بکو ی ایتالیا به ریودن با آمریکا کوی تاو من من گودوش نبرو میلون سنان سانگری ی آمریکا የኢትዮጵያ አምባሳደር እንደዚሁ በየራት ግብዣ ጭምር አድርገውላቸው ነበርና የኢትዮጵያ ብሔራዊ ቡድን ተጫዋቾችና ኢትዮጵያውያን ተጫዋቾች እንደዚህ አይነቱን እድል መጠቀም አለባቸው የሚልን መልእክት አስተላልፈዋል የአሜሪካ የኢትዮጵያ አምባሳደር በአሜሪካ ማለት ነውና በዛ በነበራቸው ቆይታ የተለያዩ የቡድን መልማዮች እንደሞ አሜሪካ ሜጀር ሊግ ተሳታፊ የሆኑ የክለብ መልማዮች ጭምር በጨዋታው የመከታተል እድል ነበራቸው ነው የተባለው እንግዲህ በዚህ ጨዋታ ላይ ወይ ደግሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች የመታየት እድልን እንዳገኙ እንደዚሁ ተነግሯል ለሙከራ ይቀሩ ተጫዋቾችም እንዳሉ ተገልጿል በርግጥ ይፈይ የሆነ ነገር የለም በቀጣይ ይሄንን ጥርት አድርገላ አርማቻችን እናደርስ ነው የሚሆነው ግን ምናልባት በጭምጭምታ ደረጃ ጋቶች ፓኖም ከብሔራዊ ቡድኑ ጋር እንዳልመጣ እየተነገረ ነው የሚገኘው ያ እርግጥ የሚሆነው እንግዲህ ኢትዮጵያ ብሔራዊ ቡድን ሀገሩ ሲገባና እዚህ ሲደርስ ነው የሚሆነው እኛ ምን አነሳ ነው የሚሆነው ያንን የሙከራ ድል እንደዚህ አይነት ድሎች እንደሚኖሩ ቀደም ብሎም ሲነገር እንደነበር ይታወቃል እና እንግዲህ በቀጣይ እንደዚህ አይነት የመታየት ድሎች እንዳገኙና በቀጣይ ምናልባት ለሙከራው ዳሜሪካ ተመልሶ ሊሄዱ የሚችሉ ተጫዋቾችም እንዳሉ እንደዚሁ እየተገለጸ ነው የሚገኘው ኢትዮጵያ ብሔራዊ ቡድን ሁለቱን ጨዋታዎች በተለይም ደግሞ የአትላንታ መሰረዙ እንጂ ወይ ደግሞ ካትላንታ ሮቨርስ ጋር ሊደረግ የነበረው ጨዋታ መሰረዙ እንጂ ከማርኬቲንግ ወይ ደግሞ በፋይናንስ ራሱን ከመጣናከራ አቋያም እንደዚሁ አላማ አድርጎ ወደ ስፍራው እንዳቀና ይታወቃል በርግጥ በመጀመሪያው ጨዋታ ላይ በከጉያና ብሔራዊ ቡድን ጋር በነበረው ምራሃ ግብር በርከት ያሉ ደጋፊዎች ስቴዲየም ተገኝተው ጨዋታውን ሲከታተሉ ተመልክተናቸዋል እና ይሄ ከፋይናንስና ከታለመለት አቋያ ምናልባት ከፍ ያለ ግብአት እንደሆነና እንደዚሁም ወደ 260 ዶላር አካባቢ ገቢ እንደተገኘ በዛ ጨዋታ ላይ ተመልክተናል እንግዲህ በሁለቱ ጨዋታ ምን ያክል ገቢ ተገኘ የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ በሚያወጣው መረጃና መግለጫ መሰረት መረጃውን እናገኝ ነው የሚሆነው